የዛሬ እንግዳችን ሃና ኤልያስ ሃና ኤልያስ ደናንሽ ከየት ሀገር ነው የመጣሽው? ከጀመና የመጣ ስንት አመትሽ ነው? 6 ይሄ ልጅ ታውቂዋለሽ? አንተ ኮናክ ግን ታውቂኛለሽ እኔን? አዎ በምን? ብዙ ግን ከኤምኤም ቴሌቪዥን ጋር ስለማይ ማየክ ነው ያወቅኩ። እሺ እዚህ ሀገር ነው የምታይኝ ወይስ ጀርመን ሀገር ነው የምታይኝ? ጀርመን ሀገር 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 ነው መልክ ሀገር በይስኪ ሀገር ለግቢና አጀቱ ያስ ያስ ጀርመን ሀገር ቤተክርስቲያን አለ? አለ። ትሄጃለሽ? አዎ። ምን ቤተክርስቲያን? ሚካኤልና አቡኤል። ሚካኤልና አቡኤል ቆይ አሁን አምታታሽብኛልሽ። አቡኤል አለ አቡ አለ አቡኤል ግን አዲስ ታቦት ነው ያላቆ ታውቃለህ። አቡኤል የሚባል ኤል ማለት እግዚአብሔር ማለት ነው። ከዛ መላእክት ላይ ሲጨመር ገብርኤል ምን ማለት ነው? የእግዚአብሔር አገልጋይ ማለት ነው። ገብር ስራ ነው አገልግሎት ነው አይደለ? አሁን ቀኔውን ተወና ወደ ድንቅ ልጆች። እሺ አሁን ሰኔ 4 ደብረ ዘይት ተምታታብን የተሰኘው አዲሱ የኮሜዲያን ሸቱ ስታንድ አፕ ኮሜዲ ሾው በዳሽን ባንክ የደብረ ዘይት ቅርንጫፎች እየሄዳችሁ መግቢያ ትኬቱን ቁረጡ። ተምታታብን ሰንበት ትምህርት ቤት ማሪያለሽ? አዎ። እስኪ ዘምሪልኝ። ጎል ሰከበ በአድርት ተብለለ በጎል ሰከበ በአድርት ተብለለ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወደ ቤዛ ኩሉ ዓለም ቤዛ ኩሉ ዓለም ዮም ተወልደ። ጎበዝ ጎበዝ ጎበዝ። ከጀርመን ምግብ በጣም ተወጁ ምንድነው? ድንች ድብስ። ድንች ድብስ? አዎ። ከጀርመን? አዎ። ጀርመን ድረስ ሄደሽ ድንች ድብስ? አዎ። ጀርመን ሀገር ነው ያልኩሽ፣ እዚህ አይደለም። ጀርመን ሀገር? ጀርመን ሀገር እኮ ድንች ድብስ ምግባቸው ነው። ግን እኔ የጠየቅኩሽ ኢትዮጵያ ውስጥ የሌለ ጀርመን ሀገር ያለ እምትወጁ ምግብ አለ? አለ። ምን? ማታውቁት አለ? እኛ ማናውቀው? አዎ። እንደሚያቅሰው ግን አጠይቅሽ ሸቱ። ልክ ጀርመን ሀገር እንደሚበላ ሰው ያረጋሃል አንዳንድ ጊዜ። ይሁን ንገሪ ስሙን እስቲ ጎግል እናደርገዋለን። አፍላውፍ። አፍላውፍ? አፍላውፍ እኛም ጠብሰን እንበላለን። ምንድን ነው ግን አፍላውፍ? ከምን እንደሚሰራው? ከእንቁላል እና ከድንች እና ከሽንኩርት። እንቁላል፣ ድንች፣ ሽንኩርት? አዎ። አሸዋ ቴክኖሎጂ እንግዲህ የቀሩትን ጥቂት አክሲዮኖች ለመግዛት አስባችሁ እስካሁን ያልገዛችሁ ካላችሁ ግዙ። አሸዋ ቴክኖሎጂ ስራ ጀምሯል። አሸዋ.com ላይ ከትንሽ መካከለኛና ከፍተኛ ነጋዴዎችና አምራቾች ሬጅስተር አድርጉና ሱቃችሁን ክፈቱ፣ ሽጡ፣ ነግዱ። ገቢው ሬጅስተር ስታደርጉ ችግር ከገጠማችሁ በ987 ደውሉልን፣ ባለሙያዎቻችን ያግዟችኋል ብሏል። አሸዋ ቴክኖሎጂ በ0976005500 በ0976005500 አሁኑ ደውሉና ሄሎ በሉ። ከኢትዮጵያ ምግብ በጣም ተወጁ እንጀራ በስሎቆ በሺ በሽሮ። እርግጠኛ ነኝ ስጋ አለው አሁን የጠራችው። እስቲ በይ እንጀራ በሽሮ። ስጋ አለው? እሺ አባባላ ራሱ በቃ በሽሮ ስጋ አለው። እንጀራ በሽሮ ስለሆነ ቦዘና ሽሮ በልተሽ ታውቂያለሽ? ምንድን ነው ይሄ? ቋንጣ ታውቂያለሽ? እስኪ ቋንጣ በይ። ቋንጣ። ጎበዝ ጎበዝ። ጓንታ ጓንታ ላሜራ። ጓደኞች አሉሽ? አሉ። ለምንድን ነው የምጮኸው? አልገባሽ ነው እንጂ። ልጅቷ አማርኛ አልችልም ማለች እንጂ አልሰማም አለች። ደግሞ አማርኛም ትችላለች። ጓደኞች አሉሽ ወይ? ምን አይነት እስኪ አንተ አክቤት ሂድ
ነይ ግቢ እናቲ እውነትሽ ነው አይ ሃቭ ቱ ጎ ቱ አኪም ቤት ሰቢ የቡና ቁርስ ታቃላችሁ ጀርመን አገር የቡና ቁርስ አለ ምን ዳቦ በሻይ የቡና ቁርስ ዳቦ በሻይ ናይስ ናይስ ስማ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን ታላቅ የበረከት ሥራ ለሻሸመኔ ቅዱስ ሚካኤል ቤተክርስቲያን ግንቦት 28 በኢንተር ኮንቲኔንታል ሆቴል ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች በተገኙበት ታላቅ የገቢ ማሰባሰቢያ ይደረጋል በቅዱስ ሚካኤል ስም ጥሪን ሳስተላልፍ በታላቅ አክብሮት ነው ሚካኤል ዛሬ ማትለየ አሁን ኢትዮጵያ ምን አይነት ስሜት ላይ ናት? ደስ ብሏታል አይደል ኢትዮጵያ? አዎ። ምን አግኝታ? እሷ ከአንድ ሀገር ጋር ሁሉም አባቶችን ከከለ በጣም ነው ገረመኝ አሁን ያነሳሽው ሐሳብ እሺ። ከዛ ኢትዮጵያ አሸነፈ። Yes. አጀምጭ። እናንተ ጀርመንኛ አሰሙም ማለት እሷ አላወራችም ማለት አይደለም እሺ? MMMM ማለት በጀርመንኛ ምን እንደሆነ ታውቃላችሁ? አጨብጭቡ አማታቁ ኮን ለምን ዝም ትላላችሁ? ምን አይነት ነገር ነው እናታችሁ? የተወደዳችሁ ድንቅ ልጆች ላይ ልጆቻችሁ እንዲቀርቡ የምትፈልጉ ከሆነ ብቸኛው መንገድ እዚህ ስር ባለው ስልክ ደውሎ ማስመዝገብ ነው። እኛም ኦፊሻሊ ወደ ትምህርት ቤቶች በአካል ከመጣን ደብዳቤ አጽፈን ትምህርት ቤቱን አነጋግረን በትምህርት ቤቱ በኩል ነው እንጂ ልጆቻችሁን እናናገረው መንገድ ላይ ስናገኛቸው በር ላይ ቆመን እየጠበቅን በተለያየ መንገድ ልጆቻችሁን አናግረንም አናቅም ከዚህ በኋላም አናናግርም ስለዚህ ልጆቻችሁን ፎርማል በሆነው በትምህርት ቤቶች በኩል በሚኖረው ኮሙኒኬሽን ካልሆነ በስተቀር መንገድ ላይ ያስቆመ የሚያናግራቸው ሰው ካለ ሌላ ሰው እንዳታምኑ እሺ እንዳታምኑ ዶሮ ለመስራት ምን ያስፈልጋል ጫው ዋናው ነጠራሽ ዶሮ ተሰርቶ ጨው ከሌለው አንበላ አይጣፍጥም የስ ሌላስ ምን ያስፈልጋል ጨው ሽንኩርት ፓፐሬ ግቤ ዋናው ያጣፍጠው ወጡ ዶሮ ሲሰራ መጀመሪያ ጨው ትጨምራላችሁ ሽንኩርት ትከትፋላችሁ ባህ ታረጉና ግቤ ስከቱ ቦታው ይገባል ከዛ መጨረሻ ላይ ምን ይጨምራል ዋናው ራሱ የተቆረጠው ምንድነው ዶሮ ይጨምራል አሁን በጀርመንኛ ነው ዶሮ ይሰራንላችሁ እሺ ቀኑ ሲደርስብን ካላስፈላጊ ወጪና ብድር ራሳችንን ለማዳን ለምንፈልጋቸው ክዋኔዎችና ጉዳዮች ለምን ቀድመን አንቆጥብም ሰርግ ደረሰ ብሎ መጨነቅ ተስካር ደረሰ ብሎ መጠበብ ድሮ ቀረ አለፈበት ጎል የቁጠባ ሂሳብን ይዞ መጥቷል ዳሽን ባንክ ሁልጊዜ ማንድርምጃ ቀዳሚና አመሰግናለሁ አንተስ ቁጥባ ኢትዮጵያውያን የቆዳ ቀለማችን ምን አይነት ነው? ገለም አዎ ገለም ሳይሆን ቀለማችን ምን አይነት ነው? አረንጓዴ ቢጫ ቀይ ይሄ ነው ቀለማችን የቆዳ ቀለማችን አረንጓዴ ቢጫ ቀይ ነው ምክንያቱም እንደዚህ ማለት ነው አንድ የሚያረገን ቀለም አረንጓዴ ቢጫ ቀይ ነው በጣም ነው ሰግናለሁ ጸጉርሽ በጣም የሚያስቀና ነው የራስሽ ነው ነው እዛ ጸጉርቤት ሄጂ እስከ ግዲ ጋር ድረስ ነበር ፍሪዝ አርገሽው ነው እንደዚህ እንደ ግዲ ጋር ያቀቀም በቃ ምን ይጋ አንተ ሰማኝም አይ እኔ ግዲ ጋር ምናምን ነገር በማል ገብቶል ኢትዮጵያን ቀለማችን አረንጓዴ ቢጫ ቀይ ነው ብለሻል አዎ የደማችን ቀለም ምን አይነት ነው ያንተ የሁላችንም ኢትዮጵያውያን ምን እኔ ለያል እንዴ አንቺ ታይ እንጂ ሬንጅ ሮቨር ነው ጥቁር ነው እኔ ጀበጀቡ ኢትዮጵያ ስንት አመት ነው የምትኖረው 20 አድጉዙ በስንት አመቷ ነው እምታረጀው 80 ያዋጣናል 80 የሸወት ከኝዋድል እየሸወድኩሽ አይደለም የእውነት ጥያቄ ነው እሺ አሁንስ ከናውራ ዲያጌስ እሺ ኢትዮጵያን አሁን የሚያስጨንቃት ምንድነው ማሃገሩ ዱሩ ካሎነ ትጨነቃለች
የተለያየ ሃይማኖት ካላቸው ሰዎች ጋር ተዋደን መኖር አለብን። በጀርመንኛ አሁን ያለች ምን መስሎሽ ነው? ሌላ ቦታ ካለው ገበያ እጅግ በሚታይ በጉልቅናሽ ላስቤዛም የሆኑ ምርቶችን እየሸጠ ነው። ኑ የኑሮ ውድነትን ታሪክ እናድርግ። Purpose Black Ethiopia ለኢትዮጵያ ማለት መፈልገው ብህ የሌለው ሰዎች እና ኤቢት የሌለው ሰዎች እረዳቸዋለሁ። እኔ ተሰልፌያለሁ። አንዱ ኢትዮጵያ ውስጥ ጦርነት አለ? አለ። ማና ማን ነው የሚዋጋው? ሁሉም። አዎ ሁሉም እየተዋጋ ነው አይደል? አዎ። እሺ ጦርነቱ ቢቆም ይሻላል ወይስ ቢቀጥል ይሻላል? ቢቀጥል። አይደለ? አዎ። ጦርነት ማለት ግን ምን ማለት ነው? አላቀው። ጦርነት ምን ይመስልሻል? ገምሽ እስኪ። ስፖርት? ስፖርት? በቃ ስፖርቱ ይቀጥል ጦርነቱ ግን ይቁምልን አይደል? አሁን አመሰግናለሁ። እሺ መጨረሻ የስልክ ጥያቄ አለሽ። መስክ ተወለጅ። ሄሎ ዶንኪ ቱ ሹቱ ካነን። እሺ ጥያቄ ልጠይቅሽ ነው። ጠይቂኝ። ሲኒማ ሲያጌጡ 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 ይመላለሱ የኔ ናማለሱ። ናይስ። ይበይ ለሱ ጡ ጡ ይመላለጡ ይመላለጡ። በትክክል ተመልሷል። 2000 ብር የዳሽን ባንክ ይሸልምሻል። ቴንክ ዩ ጋይስ። አመሰግናለሁ። አሁን ቃላት አስብልሻለሁ። ረሃብ በይ እስኪ። ረሃብ። አያምርም በሷፍ? ረሃብ የሆነ ጥጋብ ነው ይመስለው በሷፍ። ዥንጉርጉር። ዥንጉርጉር። ኮረሪማ በይ እስኪ። ኮረሪማ። ሪካ ትሪፕ ከሪካ ቴክኖሎጂ አገልግሎቶች ውስጥ የመጀመሪያው ሆኗል። አብረውን ስለሆኑ ብቻ ሌላ እድል። ጉዞዎትን በተለያዩ ሽልማቶች ታጅበው እንዲያደርጉ ዝግጅቱን አጠናቁ። የሹፌሮች ምዝገባ የጀመረ ሲሆን ሲመዘገቡም የ1000 ብር ክሬዲት እንዲሁም እስከ ቀን 30 ድረስ በነፃ የሚሰሩበት እድል አመቻችቷል። በ0944 212223 በ0945 212223 ሪካ ለእኛ ብቻ ሳይሆን ለመላው አፍሪካ። ቁርምፉድ በስኪ። ቁርምፍ። ቁርጭምጭሚት። ቁርጭምጭሚት። በጅሮንድ። በጅሮት። በ በ ጅ ጅ ሮ ሮ ን ን ድ ድ በጅሮንድ። በጅሮንድ። አሁን አንተ ውሃ እስክትጠጣ እስኪ ውሃ ጠጣ በእናትህ። አታድርቀኝ ጋይ። አሁን ከባድ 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 የሚገርም ከባድ ጥያቄ ልጀምር ነው። እስቲ ሃሁ ትችያለሽ? አዎ። እውነት? አዎ። 6 ዓመቷ ነው። ጀርመን ሀገር ተወልዳ ነው ያደገችው። ሃና ኤልያስ ተሰጧን ተመልከቱ። ሃሁ ሄሃሁ ሆሆ ሄሃሁ ለሉሊላ ሊሎሎ ሎሌሌላ ሊሎላ ሃሁ ሄሃሁ ሆሆ ሄሃሁ ሃሁ ሄሃሁ ሆሆ ሄሃሁ። አንቺ ዩአር በጣም ኢንክሬዲብል። እግዚአብሔር ያሳድግሽ። ሰኔ 4 በቢሾፍቱ ደብረ ዘይት ከሁለት ዓመት ቆይታ በኋላ በአዲስ ስታንዳፕ ኮሜዲ። የስታንዳፕ ኮሜዲ ንጉስ ነህ። ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተንታታብን። ትኬቶቹን በደብረ ዘይት
ቢሾፍቱ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር። ተምታታብን ሰኔ 4 በደብረ ዘይት ህይወት ህንጻ። እና ሁን ምንድነው ልታነቃቀ ያሰብከው? አነቃችሁ እንዴ? ጋይስ ገብላት ለጨርሳ አስብበት። ቃል እንግዲህ ማይኩን ልቀይሮ ቆቅ አቆቅ ቆቅ። ራሳችን ከወደድን የሰዎች ማጣፈጫ ቀመም መሆን ይችላል። ያደረው በሪ ጎይዳል ይሄው አረባ ግሽጂ ለፍቅር መስዋዕትን ከፍያለሁ ብዬ ርብቃ ምትባል ፍቅረኛ አለች። እኔ ነኝ የሰራው። ነፍሰ ጡር ነኝ። 6 ወር ነፍሰ ጡር። ውሎ መግባት፣ ኑሮን መግፋት፣ ለውጥን ምኞት፣ ዛሬን ተክተን ማለም ለነገ ትልቅነት፣ ጊዜን በጊዜ የነቁበትን በቆራጥነት የገፉበትን ማድነቅ፣ ተስፋን ሰንቀን ለአዲስ ምዕራፍ ዳደስ እንል ለለውጥ ህይወት ጉዟችን ስንቅ ያዝ ቆጠብ ማድረግ አሁን ነው። ሙት ሙት አሁን እንዲህ ሳይቀዘቅዝ ግለቱ ሳይበርድ ቆጠብ። የኛ ልጅ ብርጭ ብርጭ የተጀመረው እንዲያብብ ወገባችንን ጠበቅ ሸምቀቅ። ያዝ ቆጠብ ለማድረግ መትጋት አሁን ነው። በግልም ሆነ በጋራ ህልም ተስፋችንን ማሻገሪያ የዳሽን ባንክ ልዩ ጎል የቁጠባ ሂሳብ። በመደበኛው የቁጠባ ሂሳብ ከሚያገኙት ከፍ ያለ ወለድ ግብዎን ሲያሳኩ ደግሞ ተጨማሪ ጉርሻ በዳሽን ባንክ ልዩ ጎል ቁጠባ ያገኛሉ። ይዋል ይደር እንዳይሉ በአቅራቢያ ወደሚገኝ ቅርንጫፍ ባንካችን ጎራ ብለው ህልሞን ያማክሩን። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ። አንተስ ቁጠባ? ትውልድ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ ዶት ኮም የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ፣ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ፣ አሊያም ይደውሉ 0976005100 ወይም 0976005500 ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ ዶት ኮም እና አሸዋ ዶት ኮም ነው። ፐርፐስ ብላክስ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኛ የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችን ህብረተሰቡን ደግፎን አብረን እጅ የተያዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን። ፐርፐስ ብላክ ኢትዮጵያ። አገኛል ይሄ እኮ ነው በቃ። ለመኪናዬ በእያንዳንዱ የህይወት ጉዞ አብራ ይላለች። አማራጭ በበዛበት ዓለም ለህይወታችን የምንመርጠው ጉዳይ ከሌሎች የተለየ ያደርገናል። አብረን ስለሆንም ብቻ ሌላ እድል። ይሄ ትክክለኛው ምርጫ ሪካ ትሪፕ። እኛ ጋር ሁሉም ጉዞ ዋጋ አለ። አብረን ስለሆንም ብቻ ሌላ እድል።
ከአፍሪካ ትሪፕ ጋር አብረን ስለሆንን ብቻ ስራችንን እየሰራን ወደ አሰብንበት እየተጓዝን ሌላ አድል ይኖረናል። ሪካ ትሪፕ ሁሌም ጉዞ ሁሌም ሽልማት። ያስተማሩሽ መምህራን ስማቸው ማን ማን ነው? ኃይል እሺ አብርሽ አብርሽ ክብሮም ክብሮም መስኪል እሺ አማርኛ እንደዚህ ያስተማሯችሁ ሃና አለች። የት ነው ይሄን ሁሉ የተማርሽው? ሚካኤል አቦኤል ናቸው ያሉ። አቦ ቤተክርስቲያን ነው ያሉት? አዎ። ይሄን ሁሉ ያስተማሯችሁ እነዚህ ሰዎች ናቸው? አዎ። እነሱ ማመስገን ትፈልጊያለሽ? አዎ። ስላስተማራችሁን በጣም አመሰግናለሁ። እንግዲህ የታወቀ ነው የአውሮፓ ኑሮ በጣም ሩጫ በዛበት ኑሮ ውስጥ ጊዜያችሁን ሰውታችሁ እነዚህን ህጻናት ሀገራቸውን ሃይማኖታቸውን ኢትዮጵያን እንዲያውቁ ያላሰለሰ ጥረት ለምታደርጉ ስማችሁ ለተጠራም ላልተጠራም ኢትዮጵያውያን ወገኖቻችን በሙሉ ክብርና ምስጋናችን በያላችሁበት ይድረሳችሁ። እኔ ቆሜ ነው ማጨበጭብላችሁ። በጣም እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። ሃና ኤልያስ እጅግ በጣም እናመሰግናለን። ድንቅ ልጆችን ስፖንሰር አድርጎ ያቀርበላችሁ ዳሽን ባንክ ለሃና ኤልያስ የ2000 ብር ሽልማት አዘጋጅቷል። በሁለት እጅሽ ጨብጪ። እሺ እናመሰግናለን። የ2000 ብር ሽልማት አግኝተሻል። ይሄ ደግሞ የድንቅ ልጆች ላይ በመሳተፍሽ ሰርተፍኬት ነው። በሁለት እጅሽ። አዎ እናመሰግናለን። አስቀምጪ። ይሄ ደግሞ የመሐመድ ሰልማን መጻጉ አበዝ ፋስት ለርነር ፋስት ለርነር። እቺ ደግሞ በዶንኪ ቲዩብ የተለየ ድንቅ ችሎታ ያላቸው ህጻናት የሚሸለሙት ዋንጫ ነው። እናመሰግናለን። እንግዲህ ልጆቻችሁ ወደ ዶንኪ ቲዩብ እዚህ ስር ባለው ስልክ እየደወላችሁ አስመዝግቧቸው። እኛም በህጋዊ ደብዳቤ ትምህርት ቤቶችን አሳውቀን በትምህርት ቤቶች በኩል ብቻ ወላጆችን እያናገርን ህጻናትን ወደ ዶንኪ ቲዩብ እናመጣለን። ወደ ዶንኪ ቲዩብ መጥተው ኢትዮጵያን ስለሚያነቃቁ ስለ ውድ ልጆቻችሁ እጅግ እናመሰግናለን። በሌላ ህፃን አስደናቂ ዝግጅት እንገናኛለን። ቸር ያቆየን።